እያገረቸ የመጣው የኤችይቪ ቫይረስ ስርጭት ለመከላከል ያለመውይይት ከትግራይ ክልል ባለድርሻ አካላት ጋር በመቀለ ከተማ ተካሂደዋል በኢትዮጵያ ኤች አይቪን በመከላከል ረገድ ውጤታማ ስራዎች በመስራት ብዙ ለውጦች የመጡ ቢሆንም ከቅርብ ዓመታት ወዲህ በህዝብና መንግስት በታየው መዘናጋት በአሳሳቢ ደረጃ እየተስፋፋ መሆኑን ተመላክተዋል እንደ ሀገር ከወረርሽኝ ወጥተናል ከመቶ ሚሊዮን ህዝብ ስናየው ስርጭቱ የገጠር ህዝባችን ሰፊ ቁጥር ስላለው 09ፐርሰንት ነን ግን እንደ ክልሎች ስናይ ስቲል ወረርሽኝ ውስጥና ከፍተኛ ችግር ውስጥ ያሉ ክልሎች እንዳሉ እናያለን በአንድ ቁጥር ደረጃ ጋምቤላ ከዛ አዲስ አበባ ይከተላል ከዛ ድሬዷ ሀረር ይልና ትግራይ ይቀጥላል እንግዲህ በክልሎች እንደዚህ ካየን ክልሎች ውስጥ ደግሞ ሙሉ ለሙሉ አይደለም የክልሉ ህዝብ ተጋላጭ ሆነው ተጋላጭ የህብረተሰብ ክፍል አለ መጀመሪያ በጂኦግራፊ ስናየው ከተሞች እና በከተሞች አምስት ኪሎ ሜትር ርቀት ላይ ያሉት ከፍተኛ ስርጭት ይታይባቸዋል በሽታውን ለመከላከል ደጋፎች እየቀነሱ በመምጣታቸውና የወጣቱ ትውልድ ግንዛቤ ማነስ ችግሩን እያባባሰው ይገኛል ተብለዋል መንግስት በራሱ በአቅሙ ህዝቡን አስተባብሮ የሚያስፈልገውን በጀት በመበጀት ለዚህ በሽታ የመከላከል አቅማችንን ወደ ተሻለ ማሳደግ እንዳለብን በበጀት ማነስ ምክንያት ይሄ ስራ መቆም እንደሌለበት የመከላከሉ ስራ መቆም እንደሌለበት የሚል ሀሳብ አስተያየት ነው ያለኝ በመድረኩ የተገኙት የትግራይ ክልል ምክትር ስብ መስተዳደር ዶክተር ደብረ ጽዮን ገሮ ሚካኤል ኤች አይቪን በመከላከል እየታየ ያለውን መዘናጋት ወደ ከፍተኛ አደጋ ሊያስገባ የሚችል መሆኑን አመላክተዋል አደጋ ች አይቪ ድ ኩነታት መጣነ ስነ ኤድስ አደጋ የስነ ህዝብ ምጣኔውን እያዛባው ይገኛል የወደፊት የሀገር ተስፋ የሆኑን ወጣት በበሽታው እየደረሰበት ያለው አደጋ ዞሮ ዞሮ የልማትና የሁሉና አደጋ ነው በአጠቃላይ ማህበረሰባዊ ችግር ሆኖ እየታየ ነው በመሆኑም ቅድሚያ ተሰቶት የሚመለከታቸው አካላት ሊሰሩበት ይገባል ለዚህ ደግሞ በተቀናጀ መንገድ በመስራትና የቀድሞ የነበረውን አደረጃጀት መመለስ ይገባል የትግራይ ክልል ጤና ቢሮ ኃላፊ ዶክተር ሐጎስ ጎድፋይ በበኩላቸውም የተቀናጀ የሁሉም አካላት ተሳትፎና የአመራር ቁርጠኝነት በመፍጠር ኤችይቪን መመከት ይገባል ብለዋል ዝርግ ችይቪ ህዝውን ልዕል ብርኪ የኤችይቪ ኤድስ ርጭት ደረጃ በላይ በመሆኑ ከበፊቱ የበለጠ ጠንካራ አመራርና የባለድርሻ አካላት ተሳትፎ ያስፈልጋል መንግስት ሶስቱን ዘጠና ለማሳካት ጥረት እያደረገ በመሆኑ ሁላችንም ልንረባረብ ይገባል በትግራይ ክልል ያለው የኤች አይቪ ቫይረስ ስርጭት መጠን አንድ ነጥብ ሶስት በመቶ መሆኑን ተመላክተዋል በከተማ ያለው ስርጭት በገጠር ካለው በሰባት እጥፍ እንደሚበልጥም ተገልጸዋል ለኢቲቪ ዜና ሙልጌታ ተስፋይ መቀለም